የብሔራዊ ስጋት አመራር ኮሚሽን ዩኤስኤአይዲ ና ደብሊኤፍፒ በትግራይ ለጊዜው ያገዱትን ሰብአዊ እርዳታ የማቅረብ ስራ ዳግም እንዲጀምሩ ጥሪ አቀረበ ዩኤስኤአይዲ ና ደብሊኤፍፒ የወሰኑት ሰብአዊ እርዳታን የማገድ ውሳኔ በችግር የተጋለጠውን የትግራይ ህዝብ ላይ ያነጣጠረ ተቀባይነት የሌለው በመሆኑ እገዳውን በአፋጣኝ ሊያነሱት ይገባል ብሏል ኮሚሽኑ ተቋማቱ ለትግራይ ህዝብ የተላከው ሰብአዊ እርዳታ ላልተገባ አላማ ውሏል በማለት ጉዳዩ እስኪጣራ ድረስ በጊዜያዊነት እርዳታ ማዳረስ ማገዳቸውን ያስታወሱ የሚያደርሱት የኮሚሽኑ ኮሚሽነር ሽፈራው ተክለማርያም የማጣራት ሂደቱ እየተከናወነ ጎን ለጎን ለችግር የተጋለጠውን ህዝብ ዳግም መቅጣት ተገቢ አይደለም ብለዋል በመሆኑም እገዳው በማንኛውም መስፈርት ተቀባይነት የሌለው ስለሆነ የእርዳታ አቅርቦቱን ዳግም ለማስጀመር ተቋማቱ በአፋጣኝ እገዳውን ሊያነሱት ይገባል ሲሉ ጥር ያቅርበዋል ዘገባው የኢዜአ ነው የኦሮሚያ ክልል ትምህርት ቢሮ 58 ሚሊዮን ብር ግምት ያላቸውን የትምህርት ቁሳቁስ ለትግራይ ትምህርት ቢሮ ድጋፍ አደረገ የኦሮሚያ ክልል ትምህርት ቢሮ ለአራት ዓመታት ያክል ከትምህርት ገበታቸው የራቁ የትግራይ ህፃናት ዳግም ወደ ትምህርት እንዲመለሱ በሚደረገው ጥረት አሻራውን ለማሳረፍ የ 8 ሚሊዮን ብር የትምህርት ቁሳቁስ ድጋፍ አበርክቷል ኮምፒውተሮች ደብተሮች እስክርቢቶና መጻሕፍትን ያካተተው ድጋፉ የሁለቱን ክልሎች የህዝብ ለህዝብ ግንኙነት የሚያጠናክር ስለመሆኑም ተመላክቷል ክልል ቢሮ ምክትል ኃላፊ ዶክተር ገላና ወልደ ሚካኤል ድጋፉን ለትግራይ ትምህርት ቢሮ የአይሲቲ ዳይሬክተር አቶ ተስፋይ አረጋዊ አስረክበዋል ጋቪ የተባለው መንግስታዊ ያልሆነ ዓለም አቀፍ ተቋም ለአፍሪካ ሀገራት የተለያዩ ክትባቶችን ተደራሽ ለማድረግ ከአፍሪካ ህብረት ጋር ስምምነት ተፈራረመ ተቋሙ በአፍሪካ አባል ሀገራት ላይ ያለውን የክትባቶች ተደራሽነት እጥረትን ለመቅረፍ የክትባት አቅርቦት ላይ እንዲሰራ የሚያስችለው ስምምነት ስለመሆኑም ከአፍሪካ ህብረት ድረገጽ የተገኘው መረጃ አመላክቷል በበርካታ የአፍሪካ ሀገራት በጦርነት በድርቅና በድህነት ምክንያት የሚከሰቱ ወረርሽኞችን ለመከላከል ከፍተኛ የሆነ የክትባት አቅርቦት የሚያስፈልግ ሲሆን ጋቪ የተባለው ተቋም ይህ ይህንን ችግር ለመፍታት የድርሻውን እንደሚወጣ ተገልጿል በተለይ በእናቶችና ህጻናት ላይ የሚከሰተውን የጤና ችግር አስቀድሞ ለመከላከል በሁለቱም ወገኖች የተደረሰው ስምምነት ወሳኝ መሆኑን መረጃው አብራርቷል ስምምነቱን የአፍሪካ የበሽታዎች ቁጥጥር ማዕከል ዳይሬክተር ዶክተር ጂንካሲያ እና የጋቪ ከፍተኛ ባለሙያ ዶክተር ሴዝ ቤርክሌይ እንደፈረሙትም ተመላክቷል በቱርክ በተካሄደው ፕሬዝደንታዊ ምርጫ የመተማመኛ ድምፅ ያገኘ ተፎካካሪ የሌለ መሆኑን ተከትሎ ሁለተኛ ዙር ምርጫ ሊካሄድ መሆኑ ተገለጸ እስካሁን ባለው ሂደት ሀገሪቱን የሚመሩት ረሲብ ጠይብ ኤርዶሃን 4937 በመቶ ድምፅ ያገኙ ቢሆኑም መንግስት ለመመስረት የሚያስችላቸው አልሆነም የኤርዶሃን ዋነኛ ተቀናቃኝ የነበሩት ኪሊዳሮግሉ 4499 በመቶ ድምፅ ማግኘታቸውም ተረጋግጧል ተፎካካሪዎቹ 50 በመቶ ና ከዚያ በላይ የመራጮችን ድምፅ አለማግኘታቸውን ተከትሎም አሸናፊ ጸሐፊውን ለመለየት ዳግም በቱርክ ፕሬዝደንታዊ ምርጫ ይካሄዳል 64 ነጥብ አንድ በመቶ ቱርካውያን እንደሚሳተፉበት የተገለጸው የሀገሪቱ ፕሬዝደንታዊ ምርጫ ከ13 ቀናት በኋላ በድጋሚ እንደሚካሄድም ተመላክቷል